ሰላም ጤና ይስጥልኝ። ተመልሻለሁኝ። አቢሲለም ሳምሶን ነኝ። አቢሲለም ሳምሶን ሪፕሬዘንት የማደርገው ሸንጎ ግሎባል እና ሸንጎ ግሎባል ላይ ሸንጎ ፓኔል በተለያዩ በተመረጡ ሰባት ሴክተሮች ላይ እንደ ፖሊሲ አውጪዎች የሚጠቅሙ ሀሳቦችን እናፈልቃለን። በዛ ሂደት ውስጥ እንግዲህ የተለያዩ የራሳችን የሆነ የዜግነት ግዴታችን እንወጣለን ማለት ነው። ከባለፈው የቀጠለው ነገር ላይ አተኩሬ ማውራት የምፈልገው ዛሬ በሚኖረን ቆይታ እንግዲህ ትኩረት የምሰጠው የአፍሪካን የእርስ በርስ የመገማገሚያ መድረክ ወይም አፕሪም ይላል የምንጠራው ተቋም ምን ከምርጫ ጋር እያይዘ እንዴት እንጠቀምበት እንችላለን፣ የአጀንዳ 2063 እንዴት አድርገን ልንጠቀምበት እንችላለን ከምርጫ ጋር እያይዘን የሚለውን ነገር ለማሳሰር እሞክራለሁ። ሀይላይቱን ለመስጠት ነው የምሞክረው። እንዲትል እንግዲህ የ2002 የወጣውን የአፕሪም ኤምኦዩን እንደመነሻ አድርጋችሁ እንድታነቡ ትጋብዛለሁ ማለት ነው። እንግዲህ አፕሪም የአፍሪካን የእርስ በርስ መገማገሚያ መድረክ በአፍሪካውያን በራሳቸው አንዱ ሌላውን ራሱ መጀመሪያ ሰልፍ አሰስ አድርጎ ሌሎች አቅርቦ የሚገመገምበት ነው። በአሁኑ ሰዓት ላይ ወደ 38 የሚጠጉ የአፍሪካ መሪዎች ከረንትሊ የዚህ ፕላትፎርም አባል ናቸው። ሶ ቤዚካሊ በየአራት ዓመቱ አንድ ሀገር ይገመገማል ማለት ነው። ወይም ደግሞ ትሱን ሀገራቶች ራሳቸው ሪቪ ለማድረግ ያቀርባሉ ማለት ነው። ሶላባ ሰልፍ ሞኒተሪንግ ነው፣ ፕሪ አሰስመንት ነው። ራስን በተመረጡ አራት ኤሪያዎች ላይ ነው ትኩረት አድርጎ ራሱ የሚገመገመው። አንደኛው ያው ዲሞክራሲ ኤን ፖለቲካል ገቨርነንስ ላይ ነው። ሁለተኛው ኢኮኖሚክ ገቨርነንስ ኤን ማኔጅመንት ላይ ነው። ሶስተኛው ኮርፖሬት ገቨርነንስ ላይ ሲሆን አራተኛው ሰስተናብል ሶሾ ኢኮኖሚክ ዴቨሎፕመንት። በእነዚህ በተመረጡ አራት ኤሪያዎች ላይ ሀገራት ራሳቸውን ካዘጋጁ በኋላ እንግዲህ ለሚመለከታቸው ለአባል ሀገራቶቹ ያቀርባሉ። አባላት ሀገሮችም ኮንስትራክቲቭ የሆኑ ግብረ መልሶችን ይሰጣሉ ማለት ነው። ያም ደግሞ ለሀገራት የሚጠቅሙ ናሽናል ዳያሎግን ፕሮሞት ከማድረግ አኳያ፣ ገቨርነንስን ፕሮሞት ከማድረግ አኳያ በአንድ ሀገር ሶሾ ኢኮኖሚክ ኢንዲኬተሮችን ምንድን ናቸው፣ ኦፖርቹኒቲዎች ምንድን ናቸው፣ መስተካከል ያለባቸው ነገር ምንድን ናቸው ነው ዌይ ፎርዋርድ ላይ ሀገራት ይወያያሉ ማለት ነው። ስለዚህ አንዱ የሚወያይበት ነገር ያው ስለ ገቨርነንስ ይወያያሉ። እንግዲህ ገቨርነንስ አሁን ካየን በሶስት ቦታዎች ላይ ፖለቲካ ገቨርነንስ አለ፣ ኢኮኖሚክ ገቨርነንስ አለ፣ ኮርፖሬት ገቨርነንስ አለ። ስለዚህ በእነዚህ ሂደቶች በሚነካበት ጊዜ ከምርጫ ጋር እያያይዘን አንዱ የምናየው በየአምስት ዓመት ለሚደረግ ምርጫ እነዚህን ነገሮች በአግባቡ ኢምፕሊመንት መደረጋቸው ያላቸው ሚና ግልጽ ነው። ሰው በአጠቃላይ የአፕሪም ፕላትፎርም ለብዙ ሀገራት ያው ሞራል ኦብሊጌሽን ያን ያክል ግዴታ አለ፣ ቮለንተሪ ነው ሀገራት የሚካተቱት። ሰው ግን የሚሰጣቸውን ግብረ መልስ ግን ሪኮመንዴሽን ግን ኢንፎርስ እንዲያደርጉት ያው ኢንካሬጅ ይደረጋሉ ነው። በአጠቃላይ ሀገራት በዚህ መልኩ ቢሄድ ራሳቸውን በየጊዜ ቢያስገመግሙ ድክመቶቻቸውን በሌሎች ቢነገራቸው የእርስ በርስ መገማገሚያ መድረክ አንዱ እንግዲህ ሊጠቅመን ይችላል ነው። ከባለፉት እንግዲህ ስለ ምርጫዎች እናወራለን፣ እንዴት ከምርጫቸው የወጣችሁትም ሌሎች ሀገራችን ኤክስፔሪንሶች እና ልምዶችን እናያለን ማለት ነው። ሌላ ዛሬ የምናየው አጀንዳ 2063 ነው። አጀንዳ 2063 ለማውራት እንግዲህ ረጅም ጊዜ ይፈጃል፣ ግን በአራት ነው በአምስት ደቂቃ ውስጥ ለማውራት ከምርጫ ጋር ማያያዙ የተሻለ መስሎ ይሰማኛል። እንግዲህ የአፍሪካ አወር ፎር ፋዘርስ ከ1963 እንደ ኢሮፒያን አቆጣጠር በአህጉሪቱ ዋና ከተማ በሆነችው በአዲስ አበባ ካቋቋሙ በኋላ የአፍሪካ አንድነት ድርጅትን ለ50 ዓመታት ያክል ሀገረ መንግስት የማጽናት አንዱ በሌላኛው ሀገር ጣልቃ ሳይገባ እርስ በርስ ኢንጌጅ የማድረግ ነገሮች ላይ የመረዳዳት ነገር ላይ ትኩረት ተደርጎ ሲሰራበት የቆየበት ሁኔታ አለ። አፍሪካውያን ለአዲስ አበባ ላይ በነበራቸው 2013 በነበረው ግምገማ እንግዲህ 50 ዓመት ተጉዘናል፣ ወደፊት ደግሞ 50 ዓመት ደግሞ እንዴት እናድርገው ብለው ተወያዩ። በውይይታቸው እንግዲህ መጨረሻ ላይ የደረሱበት ስምምነት የአፍሪካን ራዕይ ለማምጣት አፍሪካን ከ50 ዓመት በኋላ አጀንዳ 2063 ብለው በኢኮኖሚ ተዋህደች አንድ የኢኮኖሚ ማህበረሰብ ለመፍጠር ብለው እቅድ አዘጋጁ። ያም እቅድ እንግዲህ የ50 ዓመት እቅድ ነው። የአፍሪካ ሬኔሳንስ ያስጠብቃል ተብሎ ታሰባል። ሰ ሮድ ማፕ ሶ ይሄን ለማድረግ ደግሞ ሀገራት ኢንክሉሲቭ እና ሰስተናብል ኢኮኖሚክ ግሮዝን ማምጣት አለባቸው በአፍሪካ ደረጃ ማለት ነው። ሶ ይህን ለማድረግ ሂደት ውስጥ ደግሞ የተለያዩ አስፓይሬሽኖች ወይም ግቦች ተቀምጠዋል። አንዳንዶቹ ግቦች በአስር ዓመት የሚካተቱ ግቦች ናቸው። ከዛ መካከል ቅርብ ጊዜ ያየ ነው የኮንቲኔንታል ፍሪ ትሬድ ኤሪያ ወይም ባለፈው ጃንዋሪ 2021 ፎርስፉሊ ኤፌክቲቭ የሆነው አንዱ ማሳያ ነው። ሌላው በአስር ዓመት ይተገብራል ተብሎ ከታሰበው ነገር መካከል ወይም ደግሞ የአፍሪካን ጉድ ገቨርነንስ ዲሞክራሲ ጋር በተያያዘ ሁኔታ የቀረበ እይታ አለ። ያም በአስር ዓመት ጊዜ ውስጥ እንግዲህ በአገሪቱ የሚኖሩ ዜጎች ሰብአዊ መብታቸው ይከበር፣ ፍትህ ይምጣ
የህግ የበላይነት ይስፈን፣ በአጠቃላይ በአፍሪካ ውስጥ ሰላማዊ እና ለአፍሪካዊ ምቹ የሆነችን አፍሪካን እንፍጠር ነው። አንዱ ከዚህ ጋር የሚያያዘው ኢኒሽቲቭ በ2023 ላይ አፍሪካ ውስጥ ሳሌ ስንጠቃን ኢኒሽቲቭ ነው። ኦልሬዲ 2019 ላይ አይተነዋል፣ ሳሌ ስንጠቃን ነበረ ኢኒሽቲቭ። እንግዲህ ቃሉ ሳሌ ስንጠቃን ሲባል በየአፍሪካ በየለም ጥግጥግ ያለውን እያንዳንዱ ጥይት ለማስቆም ሳይሆን ሜጀር የሆኑትን በአፍሪካ ውስጥ ትልቅ የቀውስ ማዕከል የሆኑ ግጭቶችን እናስቆም ነው ዋነኛው ዓላማ። ኢንድ ኦል ዋርስ፣ ሲቪል ኮንፍሊክት፣ ጀንደር ቤዝ ቫይለንስ ይቀንስ ነው። ቫይለንት ኮንፍሊክትን ፕሪቨንቲቭ ጀኖሳይድ በ2023 እናረጋግጥ ነው። ጥሩ እቅድ ይመስለኛል። በተወሰነ መልኩም የተሄደበት ነገር እንዳለ ይታሰበኛል። በአጠቃላይ እንግዲህ በ2023 አፍሪካውያን የዲሞክራቲክ ቫሊዩ እና ካልቸራቸውን ማሳደግ ይፈልጋሉ። ይህም በማድረግ ሂደት ውስጥ ደግሞ የአፍሪካ ገቨርን አርክቴክቸር ከዚህ በፊት አንስቼዋለሁኝ ትልቁ ሚና ይጫወታል። ይህም በማድረግ ሂደት የነ አፕሳም ሌሎች የኤዩ ኤጀንሲዎችም ትልቅ ሚና አላቸው። ስቲል ጥናቶች የሚያሳዩት ከአስር ሰው ሰባቱ ሰዎች አሁንም ቢሆን በአፍሪካ ውስጥ በኢሌክሽን ፍሪ ከሆነ ፌር ከሆነ ታማኝነት ካለው ዲሞክራሲ ኢንስቲቱሽኖች ከተገነቡ ፕሮሰሱ መልካም ከሆነ የሚሳተፉ ሰው ዜጎች ወይም ደግሞ መሪዎች አካውንተብል ከሆኑ የምርጫ ስርዓቱ ኢምፓርሻል ከሆነ የፍትህ ስርዓቱ እንደዚህ ገለልተኛ ከሆነ እና ኢንዲፔንደንት ከሆነ ስለዚህ ያም በአጠቃላይ የህግ መዋቅሩ ኢንዲፔንደንስ እየተጠበቀ ይሆናል። ሶ ይሄ ማድረግ ከተቻለ ናሽናል ገቨርነንስ ፕሮሰሱን ማምጣት ይቻላል የሚል እምነት አላቸው። ይህም ሄዶ የአፍሪካ ሪቪው ሜካኒዝሙን ፖዚቲቭሊ ውጤቱ ፖዚቲቭ እንዲሆን ያደርጋል ነው። ስለዚህ አንዱም ሀገራችን የአፍሪካ አንዱ አካል እንደመሆኗ መጠን በ2023 የታቀደውን በአፍሪካ ያለውን የጩኸት ድምፅ ከማስቆም አንኳያ እንግዲህ መሰራት መቻል አለብን። እንግዲህ አፍሪካ ውስጥ ምርጫ እንደምናየው የቀውስ ምንጭ እየሆነ መጥቷል። ስለዚህ የቀውስ ምንጭ እንዳይሆን ሀገራችንም የራሷ ሚና በዚህ ረገድ መጫወት መቻል አለባት ነው። ምስል ሜምበር ስቴትስ ኦፍ ዘ ዩኒየን ይሄ ኃላፊነት አለባቸው። በሎካል እና በናሽናል ደረጃ የሚያደርጓቸው ምርጫዎች ከኮንፍሊክት ፕሪቬንሽን ኮንፍሊክት የማስቀረት ስራዎችን ችግሮች ከተከፈቱ ደግሞ ወደ ሪዞሉሽን መጥቶት አለባቸው። ስለዚህ የራሳችንን የግል አጀንዳ ብቻ ሳይሆን አህጉራዊ ስዕሉን ማየት ከቻለን እንግዲህ በሀገራችንም በሌላ በቀጠናው ሀገራትም በአፍሪካ ውስጥም የሚከሰቱ ግጭቶችን ሳይከሰቱ ማስቀረት ይቻላል የሚል እምነት አለኝ። ሶ ይህም በዚህ መልኩ ለመካካት ሞክሪያ እንዲቴል እንግዲህ በሌላ ጊዜ እመለሳለሁ። በቀጣይ በሚኖረኝ ቆይታ በአህገር ደረጃ ካንትሪ ሌቨል ፕሪስክሪፕሽን ላይ እናወራለን። ማለት እንዴት ነው ሀገራቶች ግጭቶች ከማስቀረት አኳያ ምን ማድረግ ይችላል የሚለውን ነገር እናያለን ማለት ነው። ስለነበረን ጊዜ ሁላ እጅግ አድርጌ አመሰግናለሁ። መልካም ጊዜ። ባይ።